so ሁሌ የማይገባኝ ደብል ስታንዳርድ አለ ያ ማለት ወንድ ልጅ ሲያረጋው ችግር የሌለው ሴት ልጅ ግን ስታረጋው በጣም ይጋነን ነገር ማለት ነው ለምሳሌ ሴት ልጅ ብቻዋን ወጣ ብትዝናና ወይ ባር ላይ ቁጭ ብላ ብትጠጣ ሌላ ነገር ነው ብታሰበው ወንድ ልጅ ግን ሲያረጋው it's okay ወይም ደግሞ ስራ ቦታ ላይ ሴት ልጅ ኃይለኛ ከሆነች ቦሲ ነች ኃይለኛ ነች ወርጫቅጣቃ ነች ወይም ደግሞ ፔሪድ ላይ ነች እንዴ ምንድን ነው ነው የሚባለው ወንድ ልጅ ግን ከሆነ ወንድ ልጅም እንደዚህ ቆፍጠን ሲል ነው አቃለቃ ስለሆነ ነው ለምን ይሄ በዚህ ወይ የነፈጨል አስተሳሰብ ነው አባት ሶ ቲክታክ ላይ የሆነ ልጅ አለ ያብ ፓፑ በሙዚቃ ምታታ የሆነ መዝለግለግን የሚያሳይ ልጅ ማለት ነው ምን አስበህ ነው ያ ምን አስበህ ብሮ ተመቸኛል ወዋት ሙትመቸኛል እንደፈለግ ተዝለግለግብንሽ ንጹሃን በጎች እንደሞቻችንን የሚደበድበው ልጅ አይታችሁታል ማለት ቪዲዮ ልብብላችሁ አይታችሁት ከሆነ ማለት ነው ከመመታታቸው በፊት መጀመሪያ ያሳስቆ ነው የሚያመጣቸው ከዛ የሆነ የሚግባቡበት የመንጋ ቋንቋ አላቸው መሰለኝ እናም ይላል ማለት ከዛ ሸመጠጠላል ማለት ልጁ የመጣው ራሰ በረሃ ነበር ሲመጣ ማለት ነው ጾታውን ቀይሮ ተኩሶ ፔስትራ ሰርቶ ነው ላከው ልጅ ይሄዳችሁ በገዛ ፍቃዳችሁ የምትመቱ ልጆች ግን ነፍሳችሁን ከበጎች ጋር አንዱልን ሶ እንደዚህ አይነት ሻንጣ ራስ ያንሰውች አጋጥማችሁ ያቀር ዴት ላይ ወጣችሁ ወይም ከጓደኞቻችሁ ጋር ተቀጣጥራችሁ ተገናኝታችሁ ሙሉን ሰዓት ስልካቸው ላይ የሚያሳልፉ ሰዎች ከስልካቸው ጋር መለየት አንጃ የታራቸውን የሚያስነሳባቸው ሰዎች አሉ። ላይክ እኔኮ አብራችሁ ሳትሆኑ ቴክስት ታደርጉላችሁ ከአምስት ሰዓት በኋላ ቴክስት ያደርጉና አላየሁትም ነበረ ብሮ አትሰክስ ላይክ በጣም ነው የሚያስጠላው። በህክምና ስህተት የተፈጠሩ አንዳንድ ሰዎች አሉ ባይዘው ሶሻል ሚዲያ ላይ ስፔሻሊ ቲክቶክ ላይ ማለት ነው መጥተው ኮመንት ሴክሽናችሁ ላይ ሙልጭ አርገው ሰድባችሁ ከዛ ከፎሎ ያረጋችኋል እያንዳንዱ ቪዲዮቻችሁ ላይ ያሉ ኮመንት ያረጋሉ ኤንድ ዴይ ፎሎ ዩ ማለት ዩዘር 9677011351179 ምንም ፕሮፋይል ፒክቸር ሳይኖረው ምንም ፖስት ሳይኖረው እየመጣ ሙልጫችኋል ማለት እንደዚህ አይነት ሰዎች ባይተው ሶስት ምክንያት ነው ያላችሁ አንደኛ በእናንተ ትሬንድ ናችሁ ሁለተኛ ራሳቸው ላይ ወዱም ወይም በራሳቸው ኢንሴኪዩር ናችሁ ሶስተኛ ደግሞ they wish they were you እናንተ መታረጉትን ወይም እናንተ ይደረሳችሁበት ደረጃው መدرس የሚፈልጉ ሰዎች ናቸው ላይክ የኔ ጣፋጭ የአምስት ብር ካርድን ለሌላ ነገር ብትጠቀምበት አይሻል save አርገው አንጃ ይተራ በጣም የሚገርመኝ ነገር እንደሆነ ታውቃላችሁ የሴት ልጅ እድሜ ለማወቅ ያላችሁ obsession my god ምንድነው እድሜ ስንት ነው እድሜ ስንት ነው እድሜ ስንት ነው እኔ በመራቀ ይያልክ ፊኛስ ተራ እድሜን ጠይቂያል አይሮፕላን ሲመጣ ይያልክ ስትጮት እድሜ ስንት ነው ብያል እ በፉዬ ገላ ወደም ስትጮት እድሜን ጠይቂያል አልጠየቁ ስለዚህ ፍቱን በቃ እኔም እድሜ 21 አመቴ ነው አጠይቁኝ ፍቱይ የሰሞኑ ብርድ ግን ምን አስቦ ነው ማለት እርግብግብ ድረስ እኮ ነው የሚበርደው ማለት እንደዚህ አይነት ልብስ እየለበስን እኮ ህብረተሰቡ ላይ ኮመሽ ለጠልጣልቻለም እንዴ ለማንኛውም ይሄንን ቪዲዮ ለምትመለከቱ ሰዎች ማለት ይሄን ክረምት አስፋልታችሁ ማለፍ የምትፈልጉና ትኩስ ትኩስ ቡላ አጃ ትኩስ ትኩሱን በላይ በላይ እየሰራ የሚሰጥ ይሄን ክረምት አብሮ ማለፍ የሚፈልግ ማንኛውም ሰው ሲቪውን እንዲያስገባ ባክብሮት እንጠይቃለን ድርጅቱ ወያበሻውንዶች የምትሉ ሴቶች ማለት ምን አፍበሽ ነው መናፍበሽ ነው እኔ ጣፋጭ ማለት በሌሎ ብር ተጨንቆ አንቺ እና 9 ጓደኞችን እየገበዘ ምን አርክ ነው የምትሉት ለማንኛውም እንደዚህ አይነት ወንዶች ማለት ላቭ ነው ማረጋችሁ ሶ 35000 ኬ ላይ ስትደርሺ ዝም ብለሽ አልጋሬ ቁጭ ብለሽ መንጋጋሽን እያሳየሽን ከምትንተባተቢ ትወርክ አርግልን ባላችሁ ይመሰረት ዛሬ ትወርክ ላረግላችሁ DCM oh man quiti programu rapi banu quiti quiti bawasan nabi menasbe no bro menasbe no seriously good thank you so much for 35k
ማይ ቀመሚያንስ ፋሚሊያንስ በጣም ነው ማመሰግነው ሚዘላት ምን ይወዚ ባጭር ጊዜ ውስጥ እንደዚህ አፕሪሺየት ስላደረጋችሁ I love you and keep on being ቀመምስ